این صدای این ملته. یک حرف هم بیشتر نداریم. حرف ما یک کلام، انتقام، انتقام. اسرائیل به دماسک و سوریا ایران کنسول صفت بیت لای یاد قط فزمالج ایرانم از افویم لاشون تبقوالج سباس سگوچم هیوتاچونا توال هولتو کفتنیا ایران تورازاجوش ناچاو یزاریو یهولتو بالند اوچی داویت بنگوریانونا یاتولاوچو یمکاکلنیو مسراق یوترت ولواچو خنوال اسرائیل میسایل تقاسایونایک رمبتبالو ادگنیا درگیت یروسیان پولتیکانیوچم ماسقطاتو گودایو منیحال اساسابی እንደሆነ ያመላክታል የፑቲን አስተዳደርም ጉዳዩን ማውገዙ ተሰምቷል اسرائيل ይህን ማቆም አለባት ብሏል ክሬምሊን ቴራንም ዋና የጦር አዛዥዋንና ምክትሉን በእስራኤል ጦር አታጇን አጣጥፋ እንደማትቀመጥ ተነግሯል ውጥራቱንም ዓለም አቀፋዊ ያደርገዋል ብርጋዴር ጀነራል መሐመድ ረዛ ዛሂዲ የኢራን ቁድስ እስላማዊ አብዮት ጠባቂ ኃይልን እንዲሁም ምክትላቸው መሐመድ ሃዲ ሃጅሪ ሂሚ በሌሊቱ ጥቃት ህይወታቸውን አጥተዋል የቴራን ጦር ጠንከር ባለ መግለጫውም ይህኑ አረጋግጧል እስራኤል ለበርካታ ዓመታት በሶሪያ የኢራን ወታደራዊ መሰረተ ልማቶችንና ታጣቂዎችን ኢላማ ስትታደርግ ቆይታለች ዛሬ ግን መካከለኛው ምስራቅ በጋዛው ጦርነት እየተናጠ ባለበት ሰዓት መሆኑ እስራኤል ላይ ጥቃት አይሰነዘርም ብሎ ማሰብ የዋህነት ይሆናል ተብሏል ቀደም ሲል ነግረናችኋል የጽዮናውያን ኃይሎች እንዲህ አይነቱ ወንጀልና ሌሎች ወንጀሎች ምላሽ ሳይሰጣቸው በዝምታ እንደማይታለፉ ያውቁታል በተለይም የሌሊቱ ጥቃት በኤምባሲ ቅጥር ግቢ ላይ ለመጀመሪያ ጊዜ ተደረገ መሆኑ ውጥራቱን ዓለም አቀፋዊ ህጉን ከመጣስ ጋር ያገናኙታል የኢራኑ ቆንጽላ ጽፈት ቤት ከዋናው ኤምባሲ አቅራቢያ ላይ በደማስቆ ሜዚህ አካባቢ ላይ ነበር የሚገኘው በርካታ የኢራን አብዮታዊ ዘብ ጦር አማካሪዎች በህንጻው ውስጥ ነበሩ በተለይም ህይወቱ ያለፈው ዋና አዛዡ ዛሂዲ እስከ ፈረንጆች 2016 በሶሪያና በሊባኖስ የቁድስ ጦር መሪ እንደነበር ይታወሳል ተብሏል በዩናይትድ ኪንግደም መቀመጫውን ያደረገውና የጦርነት ጉዳዮችን የሚዳስሰው የሶሪያውያን የሰብአዊ መብት ጉዳዮች ኦብዘርቫቶሪ 11 ሰዎች ህይወታቸውን አጥተዋል 8 ኢራናውያን 2 ሶሪያውያን ሊባኖሳዊ ሁሉም ገን ተዋጊዎች ነበሩ ሲል መረጃውን አጋርቷል ምንም አይነት ፖለቲካዊም ሆነ ወታደራዊ ትንታኔ ሰጠው ጉዳዩ የቴራን ኃይሎች ማብሳጭቷል አልቀረም አጽፋዊ ምላሹም ወደ ሌላ ቀውስ መካከለኛው ምስራቅ ሊወስደው ይችላል እስራኤልም ኢራንን በዚህ ልክ ወደ ግጭት ለማስገባት የሄደችበት ርቀት ዋጋ ሊያስከፍላት ይችላል ውጥረቱን በቴራንና በቴልአቪቭ መካከል ለማድረግም ጠቅላይ ሚኒስትር በንያሚን ኔታንያሁ ሳይጠቀሙበት አልቀሩም የሚል ትንታኔ ከግራም ከቀኝም በመሰጠት ላይ ይገኛል ከጥቃቱ ያመለጡት በሶሪያ የኢራን አምባሳደር ሁሴን አክባሪ የቴህራን ውሳኔ ግን ቁርጠኛ መሆኑን አትጠራጠሩ ብለዋል የኢራኑ የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂያንም ጥቃቱን ዓለም አቀፍ ህግንና ስምምነትን በግልጽ የጣሰ እስራኤልም ኃላፊነትን ተወስዳታለች ብለዋል የውጭ ጉዳይ ቃል አቀባዩ ናስር ካናኒም ቢሆኑ ኢራን የምትሰጠውን አጽፋዊ ምላሽ በተመለከተ ምን አይነት ሊሆን ይችላል በምን ያህል ርቀት ስለሚለው ከመናገር ለመቆጠብ ተገደዋል መብቱ እንዳላት ግን ቴህራኖች ገልጸዋል አሁን ባለው ውጥረት ምክንያት ቴህራን ጉዳዩን በይደር ልትይዘው ከፈለገች ቢያንስ የሳይበር ደህንነት ጥቃት ለታጣቂዎች እንደ ሐማስ ላሉት ኃይሎች ድጋፍ ማድረግ በግልጽ ልትገባበት የምትችለው እርምጃ ነው አደገኛ ጥቃት ነበር እያሰብን የነበረው ህንጻው እንደወደቀ ነው እኛ ቤት ውስጥ የሆነ ነገር ነው የመሰለን በጣም ከባድ ነበር በመንግስታቱ ድርጅት የኢራን መልእክተኛ ዓለም አቀፍ ህግን የጣሰ ቻርተሩንም የናደ የዲፕሎማሲና የቆንጽላ ጽፈት ቤቶችን ቅጥር ግቢ መርህ የጣሰና ህገወጥነት ብለውታል ጉዳዩ የመካከለኛው ምስራቅን ሰላም የሚያናጋ ነው ነገር ግን ቴህራን እርምጃዋን ጠብቁ ብለዋል ተወካዩ የሶሪያ የውጭ ጉዳይ ሚኒስትር ፊሰል መቅዳድ እንዲሁም የሶሪያው ፕሬዝዳንት በሽር አልአሳድ ጋር ሩሲያም ማውገዟ ቻይናም እንዲሁ ጥቃቱን ማጣጣሏ ትርጓሜው ከስካሁኑ የከፋ በእስራኤል ላይ ሊሆን ይችላል ተብሏል በግልጽ ጥቃቱን አውግዛ ች ሞስኮ የሊባኖሱ ሄዝቦላህም እስራኤል ለጥቃቷ ዋጋዋን ታገኛታለች ብሏል የዛሬው የእስራኤል ጥቃት ያለ ቅጣት ዝም ብሎ አይታለፍም ብሏል ሄዝቦላህ ሳውዲ ካታር ኢራቅ ዮርዳኖስ ኦማን ኤምሬቶችና ፓኪስታን የእስራኤልን ጥቃት ከወገዙ አገራት መካከል ይገኙበታልና ምናልባት ጠቅላይ ሚኒስትር በንያሚን ኔታንያሁ ጫናው ከጋዛ ባሻገር የሆነባቸው እንደመጣ ያሳያል ተብሏል ይህ ባለበት ሁኔታ ደግሞ የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ማቲው ሚለር ቀጠናውን ወደ ባሰ ውጥረት የሚያስገባ ነገርን ሁሉ በቀላሉ Of course, we are always concerned. እኛ ሁል ጊዜም ቢሆን ውጥረቱን የሚያባብስ ነገር ያሳስበናል በቀጠናው ግጭት እንዲባባስ ምክንያት የሆኑ ነገሮችም እንዲሁ ከመስከረም 26 በኋላም አስተዳደሩ ወደ ቀጠናው ውጥረቱን እንዳይባባስ ነበር አንደኛው ዓላማው እስራኤል ራሷን ከጥፋት እና ሊያወድማት ከተነሳ ጠላት እንድትከላከል ዕውቅና ሰጥተናል ይህም ውጥረቱን ለማስፋት የባይደንና የኔታንያሁ ኃይሎች ዓላማ አላቸው እንደሚል ጥያቄ አስነስተዋል። በርግጥ ከጥቃቱ ጀርባ እኛ የለንበትም ብለዋቸዋል ለኢራኖች አሜሪካውያን። የእስራኤል ጦር ቃል አቀባይ በጉዳዩ ላይ ጥያቄ ሲነሳላቸው የውጭ ሚዲያዎች እንደሚሉት አይነት መረጃ አልሰጠናቸውም ብለዋል። የቃል አቀባዩ ሐሳብ ማመን ወይስ መክዳት ስለሚለው ጉዳዩ የተንታኞች የቤት ስራ ይሆናል። ይህም እስራኤል ከዚህ ቀደም በመካከለኛው ምስራቅ በምታደርሳቸው ጥቃቶች ዝምታን በመምረጥ እንደምታወቀው ሁሉ ዛሬም ይህኑ አድርጋለች የሚለውን ሐሳብ ያጠናክራል። ኒውዮርክ ታይምስ 4 የእስራኤል ባለስልጣናት አረጋግጠውልኛል የሚል መረጃውን ግን አጋርቷል። የጋዛውን ጦርነት መልክ እንደመቀየርና ነገሮችን ቀጠናዊ እንደማድረግም ይቆጠራል። በዋሽንግተን የውጭ ጉዳዮች ምክር ቤት ተንታኙ ስቲቨን ኩክም ይህው ስጋት አለባቸው። የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ በደቡባዊ እስራኤል የሰው አልባ አውሮፕላን ጥቃት ደርሶብናል በኢራን ትዕዛዝ የሆነ ነው ማለታቸውም ከሶሪያው ጥቃት ጀርባ ማን እንዳለ ለመገመት አያዳግትም። በጥቃቱ ዙሪያ የጸጥታው ምክር ቤት ይሰበሰባል። በአሜሪካ መቀመጫውን ያደረገው የእርዳታ ድርጅት ወርልድ ሴንትራል ኪችን 7 አባላት መገደልና ግብጽን ጨምሮ ድርጊቱን አገራት ማውገዛቸው የመካከለኛው ምስራቅ ዕጣ ፈንታ ነገ ምን ይሆናል የሚለውን ለመገመት ጊዜን መጠበቅ አስገዳጅ አድርገዋል።